سلام متكبراتشو بيتسابوچي بزاري فيديو لي اهتوش لي تفترو تياكيوچن جرام قاباتوچن من ملسبت فيديو نو نزي تياكيوچ يبزو اهتوش تياكي لي هوني چلالو يام بچارلم دي اينات جرام قاباتوچ وند لي ميتايو جرام قاباتوچ اهون لي باقاتماتشو هم كتكت كزيا بوهالا فكر جنينيونت لي ستقبو قالقباتشو بالاچو فكر جنينيونت لي لي فترو چلالو بزا ساعت لي انديت مملسن دالباتشو ميراداتشو حسابوچ سلاهونو بتمونا بتسمون تتكم بتالا شكرا تودي فيديو كما قباتي بفيدي ناو جي دكتور عبشا انفو ولت چانلو يمي جمراو تياكي اندازي نميلو دوني لجيغا تواوكي نبرا اندامي تاسالفن اندامي ودن ينا گرنجال كهوني تاوم ترد چالو ياو يروك تبوك دو انا انداندي يهوني ستوتا اندسة توجي كنجال اني دمو اندام مالچل نگرونا ازاقاوالو كزا تملسو انداورو بچايل ملنجال سلو دفيت يتدار هوتگن بزوم ماورانيو الناس لو رفيت السلام مع تورين أني أقبله سلو بتأمل زنال يالك سال من عند ميشال غراغ بني ليلا دمو يسافر لجمعكو لا تدارات بكو إلى منينال يسافر يلج باقبا لني ترونو بياس بالو بهونم إيه بروك توابك نولج بتأمل دمي قد راس حسب زملالو السوم بكرت أني نت سلا تدار أورين غراغ بني أسكي مفتي كله يلا ليه تاچنت ياكي በመሰረቱ ሰራው ቱዚ ጋር እንዳሳብላንሳ ልጁን ለመውቀስ ባይሆንም ግን እኔ እስከማውቀው ድረስ ስጦታ እኛ ፈልገን ምን ሰጣው ነገር ነው አይደለም ስጦታ ስጠኝ ተብሎ የሚሰጥ አይነት ነገር አይደለም በርግጥ አንዳንዴ ምን አለ ለምሳሌ ወንድና ሴት ፍቅር ግንኙነት ላይ ገብተው በፍቅር አብረው ይኖሩ አንዳንድ ወንዶች እንዲህ አይነት ልምድ የሌላቸው አሉ አስተናጋጃቸው ተጽኖ አርጎባቸው የፍቅር ስሜት ማይገባቸው ወንዶች አሉ ለምሳሌ ከፍቅረኛው ጋር አብሮ ራት መብላት መገባበዝ ስጦታ መሰጣታት ፍቅር መገላለጽ እንዲህ አይነት ፍቅር ለመግለጫነት ወንዶች ሊጠቀሙ የሚገባቸው ጤናማ የሆኑ መንገዶች አሉ እነሱ የማይረዱ ወንዶች አሉ በዛ ሰዓት ላይ ሴቷ ወንዱ ስጦታ እንዲሰጣት ትፈልጋለች ስጦታው የተጋነነ እንዲሆን ሳይሆን ስጦታ የፍቅር መገለጫ ስለሆነ እንዲሰጣት ለጠይቀው ትችላለች ያን ስሜት ልፈጥርበት ትችላለች ያን አይነት ሁኔታዎች ለታሳየው ትችላለች እንዳጠቃላይ ግን ስጦታ ብለን እንጠራው ነገር ሰዎች ፈልገው አምነውበት ከፍቅር ሚሰጡን ነገር ነው እንጂ እኛ ይሄን ስጦታ ሰጠኝ ይሄን ስጦታ ስጪኝ ብለን ምን ጠይቀው ነገር አይደለም አሁንም ልጁን ለመውቀስ አይደለም እንዳጠቃላይ ግን ስጦታ ነው በእንዲህ አይነት መንገድ ነው መረዳው ቀደም የተቀስኩበት መንገድም ግን አንዳንድ ጊዜ ግለሰቡ ፍቅር ማይገባው ከሆነ ይሄን አይነት መንገዶችን ልንገልጽለት እንችላለን ሌላው ከዛ ባለፈ እኔ በራሴ ማምንበት መንገድ ምንድነው ወንድ ልጅ እንዲህ አይነት የቁስጥ ገኝነትን ማሳየቱ ጤናማ ነው ይላልምንም በመሰረቱ ማለት ነው በተለይ ወንድ ልጅ የሚያፈቅራት ሴት ፊት እንዲህ አይነት የቁስጥ ገኝነትን ያሳያል የሚል ጤናማ ማምነት የለኝም ምክንያቱም ይሄ አይነት የቁስጥ ገኝነት ተቃራኒ ጾታ ፊት ስለማይወርድ በሚወዳል ሴት ፊት ደግሞ ወንድ ልጅ መውረድ አይፈልግም መውረድ ስላችሁ ምን ማለት ፈልጌ እንደሆነ ግልጽ እንደሚሆን ተስፋ አደርጋለሁ እንዲህ አይነት የበታችነትን በሚወዳት ፍቅረኛው ፊት ያሳያል የሚል እምነት የለኝም ከዛ ባለፈ ግን እህቶቼ እናንተም ጋር ሚኖረው ይሄ ከገንዘብ ጋር ተያይዞ ከፋይናንስ ጋር ተያይዞ ሚኖር ግልጽነት ደግሞ ቅጡን ሲያጣ በቀላሉ ወንድ ልጅን ለንዲ አይነት ባህሪ ሊያጋልጠው ይችላል ለምሳሌ በባለፉ መምልናል ሴቶች ከገንዘብ ጋር ተያይዞ ሚኖራቸው ግልጽነት በራሷና በራሷ መካከል መቅረት አለበት ብለናል ሴት ልጅ ለፍቅረኛዋ የገለጠ የተጋነነ የተገለጠ የከገንዘብ ጋር ተያይዞ ፋይናንሻል ግልጽነት ለምታሳይበት ጊዜ የአይነት ሁኔታ ጥሩ ስሜት ላይፈጥር ይችላል ለምሳሌ አንቺ የተሻለ ገንዘብ ታገኚ ይሆናል ከሱ የተሻለ ታገኚ ይሆናል የሚከፈልሽ የተሻለ ገንዘብ ሊሆን ይችላል እንዲህ አይነት ነገሮችን ግን ማውራቱ ግልጽ አርጎ መናገሩ እንዲህ አይነት ባህሪያትን ተቀራንጮ ታጋል ሊፈጥሩ ይችላል ስለዚህ ከፋይናንስ ጋር ተያይዞ የሚኖር ግልጽነት ሊገደብ ይገባል በባለፈው ምን ብለናል አካላዊ ግልጽነት ከገንዘብ ጋር ተያይዞ የሚኖር ግልጽነት ገደብ ሊበጅባቸው ይገባል ተቃራኒ ጾታ ራስሽን እንደቻልሽ ማወቁ በቂ ነው እንደዚህ ያለኝ እዚህ ያለኝ ይሄን ያላገኛለሁ እንዲያነት ነገሮችን ተቃራኒ ጾታ ጋር መግለጽ አስፈልጋ አይደለም ምክንያቱም ትርፉ ምንድነው ይሄን ነገር የምናገር ትርፉ ምንድነው አንዳንድ እንዲያነት ነገሮች ይሆናሉ ወንዶችን ከናንተ ጋር ከሚኖራቸው ቀጥ ያለ ፍቅር ግንኙነት ይልቅ ወደ ጥቅማዊ ነገር እንዲያደሉም ያረጋቸው በተመሳሳይ መንገድ ወንድ ልጅ ላይም እንዲህ አይነት ነገሮች ይገለጹ ይችላሉ ተቃራኒ ጾታን ባላችሁ የገንዘብና ባላችሁ የስኬት መጠን
ባላችሁ ገንዘብና ባላችሁ ንብረት ብዛትና ስፋት ለመቆጣጠር መጣሪያ ያስፈልግም። ስለዚህ እህቴ እኔ ለሌሎች የምፈልገው ነገር ባንቺና በሱ መካከለ ያለው ከዚህ ጋር ተያይዞ ያለው ግልጽነት ምን ይመስላል? ከዛ ውጭ እንዲህ አይነት ግልጽነቶች ከሌሉ ቀደም እንዳልኩት እኔ በኔ እምነት ወንድ ልጅ እንዲህ አይነት ክፍተትን በሱና በፍቅረኛው መካከል ይፈጥራል የሚል እምነት የለኝም። ይልቁንስ ግን አንዳንዴ ሴት ልጅ ትፈልጋለች እንክብካቤን ከወንዱ። እንዲህ አይነት ባህሪ ደግሞ ሌላቸው ወንዶች አሉ። አስተዳደጋቸው፣ ጓደኞቻቸው፣ የሚኖሩበት አካባቢ ተጽዕኖ አሳድረውባቸው ሊሆን ይችላል። ፍቅር ምን እንደሆነ ማያውቁ ወንዶች ይኖራሉ። በዛ ሰዓት ላይ ፍቅረኛው ልታስተምረው ልታስረዳው ተጠሪ ይሆናል። ይሄ አይነት ስሜት ግን ወንድ ልጅ ጋር መኖሩ እንደኔ ለኔ እረፍት አይሰጠኝም። እንደኔ ማለት ነው ወጦች ይሄን አርግልኝ፣ ይሄን አይነት ስጦታ ግጅልኝ፣ ይሄን አርግልኝ፣ ይሄን ላኪልኝ፣ እኔ ጋር መልካም ስሜት የላቸው በመሰረቱ ማለት ነው። እኔ ጋር እንዲህ አይነት ነገሮች መልካም ስሜት አይፈጥሩልኝም እህቶች። ይሄን ያመለካከት ነው። ከዛ ባለፈ ወንድ ልጅ ሲቸገር ብረዳው በሱ ችግር የለብኝም። ወንድ ልጅ ሲቸገር ብትረጁ መልካም ነው። ይሄ እንኳን የሚዋደዱ ሰዎች ማታቀዩንም ሰው ሲቸገር አይተሽ ለትረጁ ትችያለሽ። እርዳታ ግን ባህሪ መሆን የለበትም፣ ግዴታ መሆን የለበትም። መረዳዳታችሁ ለፍቅራችሁ መቆሙ እንደ መሰረት ግን ሊቆም አይገባም። ግልጽ ነው አይደል እህቶቼ? ከዛ ውጪ ሁለተኛው ደግሞ እኔ እዚህ ላይ ማየው ችግር ቁርጠኝነት ከሌለው ወንድ ልጅ ጋር አብሮ መቀጠል በጣም አስቸጋሪ ነው የሚሆነው። በባለፈው ማውርተናል በሁለት ጾታዎች መካከል ፍቅር ግንኙነት መመስረታቸው ገደብ ከሌለው አንቺና ፍቅረኛ ሻብራዎች መሆናችሁ መጨረሻው ትዳር ለማያስ ካልሆነ ምንድነው ጥቅሙ? ስለዚህ እንደኔ አመለካከት ቁርጠኛ ከሆነ ሰው ጋር መቀጠል አስፈልጊ ነው ብያምናለሁ። ቁርጠኛ ከሆነ ሰው ጋር መቀጠል አስፈልጊ ነው ብያምናለሁ። ወደፊት አብራችሁ ከመታዩት ሰው ጋር ከዚህ ሰው ጋር ብሆን ወደፊት ምን አለኝ? ትዳር አለኝ ወይ? መልካም ቤተሰብ አለኝ ወይ? የሚለውን ጥያቄ ሊመልስላችሁ ከሚችል ሰው ጋር መኖር እንደኔ መልካም ነው ብያምናለሁ ወጦቼ። ስለዚህ ወደ ቀጣዩ ጥያቄ ጥያቄሽን እንደመለስኩኝ ተስፋ አደርጋለሁ። በተመሳሳይ ጥያቄ ውስጥ ያላችሁቶች አንድ ጠቃሚ ሐሳብ እንደሰጣችሁ እምነቴ ነው። ወደ ሁለተኛው ጥያቄ ወደታችን ስንሄድ ዶክተር አመሰግናለሁ፣ አንድ ቃል አጠር ያለች ምክር ፈልጌ ነው። ሁሌ ወረታች የሚያኝን ሰው ምን ላድርግ? የቤተሰብ አባል ነው። 7 ዓመት ድካሜን ውጤት የለሽም ብሎ ካደኝ፣ ውጤት ግን ነበረኝ። ዳግም ያለኝን ሁሉ ኃይል አሟጥጬ እንደ አዲስ ተስፋ ሰንቄ ስነሳ ያናንቀኛል። ምን ላድርግ? ውስጤ ተረበሸ። በቃ ማለት አግዝሻለሁ ያለ ይጠጋኛል፣ ከዛ ግን ምንም አያበረታታኝም። ሁሌ ማናናቅ። እህቶቼ በአጠቃላይ አንድ ነገር ልነግራችሁ እፈልጋለሁ። የምታገኟቸው የምትተዋወቃቸው ሰዎች ብቻ ሳይሆን ቤተሰብ አባላት ሁሉ በእናንተ ስኬት ይደሰታሉ፣ በእናንተ ውርደት ይስቃሉ ማለት አይደለም። በእናንተ ስኬት የሚደሰቱ ሰዎች እንዳሉ የእናንተን ውድቀት ደግሞ እንደ ሎተሪ የሚጠብቁ ሰዎች አሉ። እንደ ሎተሪ ማለት ነው። የእናንተን ውድቀት እንደ ሎተሪ የሚጠብቁ ሰዎች አሉ። የእናንተ መውደቅ በጣም ትልቅ ሐሴትና ደስታን የሚሰጣቸው ሰዎች አሉ። ይሄን ልታሰምሩበት ይገባል። ሁሉ ሰው በእናንተ ደስታ፣ ሁሉ ሰው በእናንተ ስኬት ይደሰታል ማለት አይደለም። ሁሉ ሰው በእናንተ ስኬት ይደሰታል ማለት አይደለም። ሁሌም ደግሞ እህቶቼ ሁሌም አስምሩበት። ተሳክቶልኛል፣ ተሻሽያለሁ፣ መልካም ሁኔታ ላይ ነው ያለሁት የሚለውን ጥያቄሽን ስትመልሺ ከሰው አፕሩቫል ጠይቂ፣ ከሰው ማረጋገጫ ጠይቂ። ያለፈው ህይወትሽን ዞር ብለሽ ዛሬ ላይ 12ኛ ክፍል የሆነች ተማሪ ዛሬ የተሻለ ቦታ ለመሆኗ ማረጋገጫዋ ከዚህ ከአንድ ዓመት በፊት 11ኛ ክፍል መሆኗ፣ ከሁለት ዓመት በፊት 10ኛ ክፍል መሆኗ ነው። እች ሴት አሁን 12ኛ ክፍል ሆና ሰዎች 12ኛ ክፍል ነሽ ጎበዝ ስላሏት አይደለም የውስጧ ጥያቄ ሊመለስ የሚገባው። ሁሌም ተሻሽያለሁ ወይ የተሻለ ቦታ ነኝ ወይ የሚለውን ጥያቄያችሁን ለመመለስ በጣም ቀላልና ውጤታማ መንገድ ያለፈ ህይወታችሁን ዞር ብላችሁ ማየት ነው። ግልጽ ነው አይደል ወጦቼ? ከዛ ባለፈ ደግሞ አንድ ለመክራችሁ የምፈልገው ነገር ለስኬታችሁ እንቅፋት ከሆነ ሰው መራቅ ግዴታ ነው። ይሄ ሰው እንደማይረዳሽ ካወቅሽ፣ እንደማያግዝሽ ካወቅሽ ከዚህ ግለሰብ መራቅ ነው ያስፈልግሽ። ይሄ ሰው መጥቶ ይረዳሽ አይደለም እያገዘሽም አይደለም። ባለፈውም ብለናል፣ አንዳንድ ሰዎች የእኛን ስኬት ሳይፈልጉ ሲቀሩ እኛ ጥረት ውጤት እንዳናመጣ ሲፈልጉ በምክር አስመስለው ነው የሚጎዱን። የሚጠቅመን ነገር እንኳን እንደማይጠቅመን በአሉታዊ አቅጣጫ ብቻ እንድናይ አድርገውን ነው የጠቀሙን የደገፉን መስለው በምክር ነው ውስጣችን ገብቶ የሚያወርዱን እንጂ በቀጥታ
አንተን ጠላሃለሁ እንጂ በቀጥታ አንቺን ጠላሻለሁ አልወድሽም እንዲሳካልሽ አልፈልግም አይሉ ነው እንዴነ ሰው ደግሞ ሲገጥማችሁ ከህይወታችሁ ማስወጣት ነው ከእንዲያነ ሰው ደግሞ ማረጋጋጫ ማለመጠየቅ ነው አንድ አንድ ጊዜ ያነበባችሁትን መጽሐፍ ደግማችሁ ስታነቡት ሌላ ትርጉም ይሰጠኛል ብሎ መጠበቅ ተገቢ አይደለም ድሮና አንብባችሁት መጽሐፍ አሁንም ደግማችሁ ብታነቡት ተመሳሳይ ትርጉም የሚሰጣችሁ ለማለት የፈለኩት ነገር ግልጽ እንደሆነ ተስፋ አደርጋለሁ ከእንዲህ አይነት ሰው መራቅም ያስፈልገው እቴ አንቺ አሁን የተሻለ ቦታ ለመሆንሽ ማረጋገጫሽ የዚህ ግለሰብ አስተያየት አይደለም ማን ነው ምን ስለሆነ ያንቺ ለስኬትሽ ማረጋገጫ ይባለፈ ህይወትሽ ብቻ ነው ማንንም ሰው ማረጋገጫ ሊሰጥሽ አይችልም ቀድመን ብያለሁ መልካም ሰዎች ሊያበረታቱን ይችላሉ በስኬታችን ደስ የሚላቸው ሰዎች እንድንጠር ሊያግዙን ይችላሉ ሁልጊዜም ግን ስኬትን የምትፈልጉ ከሆነ ጠንካራ ሰው ሆነ የምትፈልጉ ከሆነ ጥሩ ቦታ ላይ ለመሆናችሁ ከሰው ማረጋገጫ አትጠይቁ ያለፈ ህይወታችሁን ብቻ ዞር ብላችሁ ምክር መጠየቅ መልካም ነው ግን ማንንም ምክር እንደምትጠይቁ ደግሞ ዞር ብሎ ማየት አስፈላጊ ነው ወሬላኛው የታችን ጥያቄ ነው እኔ ብዙ ነገር ካንተ ተመረያለሁ ጓደኛዬና እኔ ሁለታችንም ስደት ነን የተለያየ ሀገር ነን መግደርደር በጣም ነው የምወደው እሺ ለማለት አንድ አመት ጨርሻለሁ ቢሆንም ሳይሰለች አሁን አራት አመታችን ትንሽ ሰበብ ካገኘው በጣም ነው መነጫነጨው በሰደበው በበወልከው ባስቀይመው ምንም ክፉ ነገር አይናገርም አስለቅሻው አቃለሁ እንደሱ የትም የለም ከዛ በጣም ወደድኩት ልክ እንደኔ ነው የሚወደኝ ሙሉ ጊዜውን ከኔ ጋር ነው የሚያሳልፈው ስራ ጨርሰን እስከምንገናኝ ሶስት አቃለህ በመሃል ግን ያንተን ትምህርት ሁሉንም አዳምጣለሁ ያለፈው ጥር ላይ ውሳኔ ነው ወስን እስከመቼ ነው እንደዚህ ያልን ስለው ወሬ ቀያየረ ከዛኔም ዝም አልኩት አሁን ከሶስት ቀን በፊት በስርዓት አንተ ቁም ነገር ስለሌለህ ጊዜ ብቻ ስለሆነ መታቃጥለው እኔ አሁን ትራር ስለምፈልግ ለትዳር የሚፈልገን ሰው ስላለ በዚህ ሳምንት በተሰብ አስጠይቃለሁ ስለው ብሎክ አረገኝ እኔ ግን እንዲቦልከኝ ሳይሆን ቁርጤን እንዲያውቅ ነበር ቁም ነገር ስለሌለው ስለትዳር ስለወደፊት ስለማያስብ ግን በጣም ደነገጥኩ ስለመወደው ግን ልቤ አልተሰበረም ምክንያቱም የረቀት ፍቅረን አውቀው ስለነበር የገባውበት ለዚህ ምን ትለኛለህ አጥፍቻለሁ ቢመለስ አልታረቀውም ሌላ ህይወት መጀመር መፈልጋው ይላል እዚህ ጋር አንድ ሐሳቦችን እናንሳ እኔ ማምንበት አንድ ነገር አለ ሁለት ሰዎች አይጋጩም የሚል እምነት የለኝም ሁለት ሰዎች ይጋጩ ይችላሉ መጋጨት በፍቅር ውስጥ ያለ ጤናማ ስርዓትና መስተጋብር ነው ካልተጋጫችሁ መጋባት አትችሉም ከኔ ጋር ስትጋጩ ነው እናንተን አቋም ማወቅ የምችለው በመጋጨት ሶሪያ ቅሬታ አይለኝም እኔ ግን መጋጨትን በመትፈቱበት መንገር ላይ ግን ሁሉ ጊዜ ቅሬታ አለኝ እኔ ሰዎች ከተጋጩ በኋላ ቅሬታቸው የሚፈቱበት መንገድ ስለነሱ ብዙ ነገር ሊነግረን ይችላል ሁለት ሰዎች ችግር ተፈጥሮ ቅሬታውን የሚፈቱበት መንገድ ስለነሱ ብዙ ነገር ሊነግረን ይችላል አስምሩበት ተቶቼ ግልጽ ነው አይደል ለቶቼ እኔ ሁለት ሰዎች ያሳለፉት የአመታት መብዛት የወራት መብዛት ለጠንካራ ፍቅራቸው መገለጫ ይሆናል ብያለምን አንድ አመት አብረው ከቆዩ ጥንዶች ልክ አንድ ወር አብረው የቆዩ ጥንዶች ጠንካራ ፍቅር ሊኖራቸው ይችላል አምስት አመት አብረው ከቆዩ ፍቅረኛሞች ልክ አንድ አመት አብረው የቆዩ ፍቅረኛሞች ጠንካራ ፍቅር ሊኖራቸው ይችላል እኔ አብራችሁ ሳላፋችሁት ጊዜና ወራት መርዘሙ ለጠንካራ ፍቅር መገለጫ ነው ብያለምን እኔ ማምነው ሁለት ሰዎች ጠንካራ ፍቅር አላቸው በየንዳምን ምረዳኝ ወይም ደግሞ ጤናማ ነው በየማስበበት መንገድ አንደኛ ዋንኛ አለመግባባትን ግጭትን የምትፈቱበት መንገድ ጤናማ ካልሆነ ፍቅር ግንኙነታችሁ ጤናማ ለመሆኑ ጥያቄ ውስጥ ይገባል ሁለት ፍቅረኛሞች ሲጋጩ ሲለያዩ ግጭት የሚፈቱት አንደኛው ሌላውን ብሎክ በማድረግ ከሆነ ይሄ ለኔ ጤናማ ነው ብያለምን እኛ የሰራነው ስጠት ተቃራኒ ጾታን ሊያሳጣን እንደሚችል ይያውቅን ያ ደሙ ስጋት ማይፈጥርብን ከሆነ ልባችን ላይ ይሄ ነገር ጤናማ ነው ብያለምን ግልጽ ነው አይደል ለቶቼ በሁለታችሁ መካከል ፍቅር ግንኙነት ሲኖር ፍቅር ግንኙነታችሁ ጤናማ ሲሆን ትዳር ካንተ ጋር መሰረታለው ስትሉት ደስታን ሊፈጥርለት ይችላል እንጂ ወሬ እንዲቀይር ያረጋዋል ብያለምን አሁንም ግለሰቡ ትዳር ማያዝ ፈልጋለሁ ባልሽበት ጊዜ ላይ እሱ ዝግጁ ላይሆን ይችላል ያን ሚዛናዊ ሐሳብ አድርጎ መያዝ ጥሩ ነው ግን ደግሞ ምክንያት መስጠት ይቻላል እኔ
ግን ደግሞ ምክንያት መስጠት ይቻላል እኔና ፍቅረኛዬ አብረን ከቆየን በኋላ ፍቅረኛዬ እኔ ካንተ ጋር ትዳር መያዝ ፈልጋለሁ የደፊት ህይወት ሊኖረኝ ፈልጋለሁ ስትለኝ መውዳትና ማፈቅራት ከሆነኩ መውዳትና ማፈቅራት ከሆነ ይሄ ጥያቄና ያሳቦ ደስታን ይፈጥርልኛል እንጂ ወሬ እንዲቀይር ያረገኝ አሁንም እሷ ባለችው ሰዓት ላላገባት ይችላል ይሆናል እሷ ለጠይቀችን ጥያቄ ግን ካንቺ ጋር መኖር ፈልጋለሁ ደስ ይለኛል እቅድም ሐሳብም አለኝ ህልምም አለኝ ነገር ግን በዚህ ሰዓት መሆን የለበትም በዚህ ሰዓት መሆን የለበትም በዚህ ምክንያት በየመናገር ግን ግዴታዬ ነው ካለበለዚያ እሷ ከኔ ጋር ፍቅር ህይወት ኖሮት ይሄ ፍቅር ህይወታችን ወደ ተዳር እንዲያድግ ስጠይቀኝ ወሬ መቀየርና ያረባበስኩ ማልፍ ከሆነ ይሄ ነገር ለኔ ጤናማ ስሜት አይደለም ከዛ አልፎ ይሄን ጥያቄ መጠየቄ ለዚህ ጥያቄ ጤናማ ምላሽ ሳይሰጠኝ ቀርቶ አንተ ከኔ ጋር ልትጋባ ፍላጎት የለህምና ሌላ ሰው ጋር ፍቅር ግንኙነት ጀምራለሁ በትለኝ ብሎክ እንዳረጋ ታያረገኝ ቅሬታ ሊፈጠርብኝ ይችላል ይሆናል ያ ቅሬታ ግን ብሎክ እሷን እስከማድረግ ይደርሳል ብዬ አላምንም በሁለት ተቃራኒ ጾታዎች መካከል በሚዋደዱ ፍቅረኛሞች መካከል ብሎክ ቀላል ነገር አይደለም ብሎክ ማለት እኮ ለሌላ ሰው ስሜት ግዴታ ለመስጠት ማለት እኮ ነው ያን ያክል የሚደርስ ጨካኔ ካለ ለኔ ጤናማነቱ አይታየኝም አይደል? ጥያቄ መጠየቅሽ ትክክልና ተገቢ ነው። ሙሉ በሙሉ ተገቢ ነው። ካንተ ጋር ያለኝ ፍቅር ህይወት እስከ ትዳር እንዲቀጥል ፈልጋለሁ። ምን ታስባለህ? ይሄ ጤናማ ሐሳብ ነው። የሚመከር የሚደገፍ ነው። ያን ለመግለጽ የሞከርሽበት መንገድ ግን ትንሽ ቅሬታ ሊፈጥርበት ይችላል። ግን ብሎክ እስከማስደረግ የሚደርስ አይደለም። ግን አንቺ ጋር ያለው መሰረታዊ ችግር ግለሰቡ ጋር ያለው ጤናማ ፍቅር ድሮ እየሰረሰርሽ ያወጣሽበት ይመስለኛል። ተቃራኒ ጾታን መሳደብ በጣም መጥፎ ነው። ባለፉም በያለው ሁለት ፍቅረኛሞች አንድ ላይ ሆነው ችግር ሲፈጠር ካንተ ጋር መሆን አልፈልግም እለይሃለሁ ብሎክ ማድረግ ዛሬ ይላል ነገ ይላል ከነገውዳ ይላል ይሄ ነገር ያደገ ሲመጣ ተቃራኒ ጾታ ላይ መጥፎ ስሜትን ጭኖ በኋላ ላይ እናንተ እንደቀልድ እሱን ለማስፈራራት መተጠቀማቸው ነገሮች እሱ እንዲቆርጥ ሊያረጋው ይችላል። አንቺ ጋር ያለው ጥፋት ድሮ ፍቅር ግንኙነት ላይ ያላችሁ የሰራሽው ስህተት ነው። አንዳንዴ ተቃራኒ ጾታ ሁነተኛ ፍቅር ሰጥቶን ያን ፍቅር ግን እኛ ምናስተናግድበት መንገድ ጤናማ ካልሆነ የሚወደን የሚያፈቅረን ሰውም ሊጠላን ይችላል። ተቃራኒ ጾታን መሳደብ በጭራሽ ጤናማ አይደለም። ተቃራኒ ጾታን ሊጠላን ሊያደርገው ይችላል። ውስጥ ላይ ምናስቀምጠው ቂምና ቅሬታ መጥፎ ስለሆነ ብሎክ እስከማደረግ መድረስ መጥፎ ስለሆነ አንቺም ጋር መጀመሪያ ላይ መሰረታዊ ችግር ነበር። ያ ነገር ይመስለኛል አሁን ላይ እንዲህ አይነት ክፍተትን የፈጠረው። ባለፈውም ይያለው ሁለት ተቃራኒ ጾታዎች መካከል እንዲህ አይነት አለመከባበር ያደገ ከመጣ ያን ፍቅር ግንኙነት መመለስ ሊከብድ ይችላል። ወደ ሌላኛው ታችን ጥያቄ እንሂድ። አመሰግናለሁ። የኔ ድክመት ለራሴ ክብር አለመስጠት ነው። እንኳን ለምወደው ለሴት ጓደኛዬም ዝቅ እምል ሰው ነኝ። ይሄም በጣም ጎርቶኛል። እኔ የዋህነት ደግነት ይመስለኛል ሰው ግን እንደሞኝ ይቆጥረብኛል። ሲበዛ ግልጽ ነኝ። እስካሁን የምታቀርባቸው ጉድለቶች ውስጥ ሁሉም ላይ አለሁበት። ይህን ሳምንት ነው ያዳመጥኩ። ብዙ ተምሬበታለሁ። ራሴንም ታዝቤዋለሁ። በተለይ በዘመኑ ፍቅር አንደኛ ተታላይ ነኝ። ብቻ ብዙ ነው የኔ ታሪክ። በአጭሩ አንድ ልጅ አለኝ። 25 ዓመቴ ነው። ልጄን ብቻዬን ነው ማሳድገው። ማግባት በጣም ነው የምፈልገው። ምን ትመክረኛለህ? ልጅ ስላለኝ የሚያገባኝ ሰው አጣለሁ ብዬ እሰጋለሁ። እህቶቼ እዚህ ጋር አንድ ነገር መናገር የምፈልገው ነገር ምን አለ መሰላችሁ፣ ሁሉም ሰው የኛን መልካምነትና የኛን ደግነት በጤናማ መንገድ ይረዳል ማለት አይደለም። አንዳንድ ጊዜ ራስንም ዞር ብሎ ማየት ያስፈልጋል። የምናረገው ነገር ሌላውን ሰው ይጠቅማል ብቻ ሳይሆን እኛንስ ይጎዳል ወይ፣ ክፍተታችንን ያሳያል ወይ ብሎ ማሰብ ማገናዘብ ያስፈልጋል። ያም ብቻ አይደለም፣ ለማን ነው ይሄን ደግነት የምናሳየው? ለማን ነው ይሄን ክፍተት የምናሳየው? ለማን ነው ይሄን አይነት ዝቅ ማለትን የምናሳየው? ያም ሊሰመርበት ይገባል። እናንተ ከነሱ ጋር ስትቀርቡ መልካም ባህሪ ስታሳያቸው መሄጃ ጠፍቷችሁ ሌላ ጓደኛ ስለሌላችሁ፣ ሌላ የምታውቁት ሰው ስለሌላችሁ ሊመስላችሁ ይችላል። ይሄን አይነት ባህሪ ስታዩ ግን ይሄን አይነት ጥፋት መልሶ መስራት ተገቢ አይደለም። ለኔ መልካምነትን ስታሳዩኝ እኔ መልሼ መልካም ነገርን ካላሳየዋችሁ የናንተ መልካምነትና የናንተ ርህራሄ እኔ ጋር ሲመጣ እንደሞኝነት ከተቆጠረ ያኔ ድንበር ማበጀት ያስፈልጋል። ሰዎች እኔ በተረዳሁት መንገድ መረዳት ለምናልቻሉ ተገቢ አይደለም። እኔ 1 ሲደመር 1 3 ነው ካልኩ የኔ አመለካከት ነው። እኔን 1 ሲደመር 1 2 ነው ብለሽ በግድ ልታስረጅኛት እኔ ካልፈለኩ
سلازي اندي اينت چانا نات تفترو تاقاراني صوتان غاي هون تمسا ساي صوتاقا كم يا كبراچو سوغا بيچا لتكتلو يگبال واغاشن كم ما يردا سوغا ستاوري جورو كم ما يسطش سوغا مقمتم ماورات ميغزي ماسالفو ماسفلاغي ادلم سناورا لندمت يگبال سناورا كالتدمتن زم مالك نافتي ليون جلال አንድ ሰው ጆሮን እንዲሰጠን በግድ ልናስገድደው አንችልም ይሄ ይበልጥ ለኛ ያለውን አክብሮትና ፍላጎት እየቀነሰው ስለሚመጣ ከዛ ውጪ ግን ልጅ መውለድሽ እኔ ትዳር እንዳትይዥ ምክንያት ይሆናል በያላለም ምክንያቱም ብዙ ማቃቸው ጥንዶች ስላሉ አንዱ ቀድማ ወልዶ መልካም ሚስት ያለው አቃለው እሷ ቀድማ ወልዳ መልካም ባል ያላት አቃለው ብቻ እናንተ በጠነቃቄ መጓዝ ነው በጠነቃቄ መጓዝ ነው በተቻላችሁ አቅም ሰውን ቀረባችሁ ማለት ክፍተታችሁን ማየት መቻል አለበት ማለት አይደለም ሁሉም ቢሆን ሰው እስከ ጥግ ድረስ እንዳይለምዳችሁ እስከ ጥግ ድረስ መለመድ ማለት እንዲመዝናችሁ አትፍቀዱ እስከ መመዘን አትድረሱ አንቺ እኮ እንደዚህ ነሽ እስከ መባል አትድረሱ ያን አይነት ግልጽኝነትና ያን አይነት ክፍተት አስፈልጋ አይደለም ግልጽ ነው አይደለ እቶቼ ገደብ ያስፈልጋል ሁሉም ነገር ድንበር ሊበጅለት ይገባል ሰዎች እኛ በመንፈልገው መንገድ ብቻ እንዲመዝኑን ማስከደል ጫና ማሳደር አለብን ያ ካል ተመቻቸው ይሄዱ ይችላሉ እነ ሲሄዱ መንገዱን ጨርቅ ያርግላችሁ ብለን መሸኘት ለምዳችን ሊሆን ይገባል ለምዳችን ሊሆን ይገባል ለሚያከብረን በእኛ አይነት ስሜት ውስጥ ላለሰው ደግሞ መንገዱን ከፍትለታለን ልጅ መውለድሽ በጭራሽ መልካም ትዳር እንዳትይዥ ምክንያት ሊሆን አይችልም በምንም አይነት መልኩ